Yeah.
ደስታን ይላል ያብይ መስከረ ከርሱ ጋር እንኖራለን እግዚአብሔር ተመሰገነ የጌታ ክብር ይሁን ክብር ለአምላካችን ይሁን ለዚህ ምድራዊ ጉዞ ብቻ ጌታን ተስፋ አድርገው አድርገነው ከሆነ ከሁሉ የባሰን ምስኪኖች ነን ስለዚህ በደስታ የምንኖርበት ቤት ተስፋ እናደርጋለን ክብር ለኢየሱስ ክርስቶስ ብቻ ጌታን ተስፋ አድርገው አድርገነው ከሆነ ከሁሉ የባሰን ምስኪኖች ነን ስለዚህ በደስታ የምንኖርበት ቤት ተስፋ እናደርጋለን ክብር ለኢየሱስ ክርስቶስ ደስታ ተሰምቶኛል ምክንያቱም ጌታ ስም ይባረክ ጌታን እንደተቀበልኩ መጀመሪያ ሲዘምሩ ያየዋቸው እነሱ ነው የዛን ጊዜ የነበረው መልካቸው ማቋቋማቸው ጊታር መቼውን ሁሉ አሁን ስዕሉ በውስጤ አለ ዛሬ ሳያቸው ተለዋውጣዋል ያ ስዕል ግን ከኔ ጋራ አለና ትልቅ ደስታ ይሰማኛል እግዚአብሔር ስም ይባረክ እኔ ያው የሙሎንጌ ለኳየርን ወክዬ ነው የወጣሁት ሙሎንጌል ለኳየር ሁሉ ጊዜ ከሃ ኳየር ጀርባ ነው ቀደም ሲናገሩ ነበር ሲንዘምር አዘማመር ስለተለወጠ ትንሽ ጥያቄ ተፈጥሮ እንደነበረ ሲናገሩ ነበር እኛ ደግሞ እነሱ መንገድ ስለጠረጉልን እየዘለልን እየተንከባለልን ነው ሲንዘምር የነበረውና ምንም ጥያቄ አልነበረም የእግዚአብሔር ስም የተባረከ ይሁን ቢኳየር አልነበረም ስማችን ወጣት ለክርስቶስ ነው እነሱ በኃይለ ሥላሴ ዘመን በንጉሱ ዘመን ነው የነበሩት የጀመሩት እኛ ደግሞ በደርግ ነው የጀመርነው በቤተ ክርስቲያን ለወጣት ለክርስቶስ መዘምራን ተብለን ነው ቤተ ክርስቲያን ሰይማን አገልግሎት የጀመርነው ከጥቂት አመታት በኋላ ግን ቤተ ክርስቲያን እናንተ ቢኳየር ተብላችኋል ተብሎ ሲያሜ ሲሰጠን የተሰማን ክብርና ደስታ ወሰን አልነበረውም የእግዚአብሔር ስም ይባረክ ምክንያቱም ሃ ተብሎ ለመባል ማለት ለኛ ታላቅ ደስታ ነበር ኤኳየሮች ባሉበት ቦታ የተከተልን እነሱን ለመስማት የነሱን ጸጋ ለመካፈል ቸርች የተከተልን እንሄድ ነበር በአገሪቷም በቤተክርስቲያንም ውስጥ ትልቅ ክብር ትልቅ ቦታ ይሰጣቸው ስለነበረ ከነሱ ጀርባ መጠራት ማለት ለኛ ትልቅ ክብር በቃ ነበርና ሐሴት እናደርግ ነበር ዛሬም እንዲሁ እናደርጋለን እግዚአብሔር ይመስገን የእግዚአብሔር ስም ይባረክ ያው የጀመራችሁት አገልግሎት የተቀበላችሁት አደራ በወጣትነታችሁ ነው ወጣትም ሳላችሁ ታገለግሉ ነበር ተማሪም ሳላችሁ ዩኒቨርሲቲም ጋብታችሁ ተመረቃችሁም ስራ ይዛችሁ በተለልቅ ሐላፊነት ውስጥ እያላችሁም ስታገለግሉ ነበር ታድራችሁ ደግሞ አግብታችሁ ወልዳችሁ የልጅ ልጅ ማይታችሁ ድራችሁ ዛሬም ያገለገላችሁ ነው በዚህ ምድር በዚች ቤተክርስቲያን ውስጥ ከኋላችሁ ላለው ትውልድ ከፊታችሁም ላለው ትውልድ ይሄ አደራ በኑሮ ዘይቤ ሳይሸራረፍ ወደ ኋላ ሳትሉ ሳትጥሉት አደራችሁን ጠብቃችሁ ለዚህ ትውልድ ስላስተላለፋችሁ እግዚአብሔር እንኳን ረዳችሁ እንኳን ደስ አላችሁ እጅግ ደስ ብሎናል ምክንያቱም አሁን ትንሽ ቅርሚለን ነገር አለ ጧት ፓስተር መርስ ሲናገር ነበር አገልግሎት አደራ ነው የግረ መንገድ ስራ አይደለም እስከሚመች ድረስ አይደለም ዋጋ በመክፈል ራስን በመስጠት እስከ ሞትም የታመኑ በመሆን የሚጨረስ ጉዞ ነው አሁን ግን የምናየው ነገር ትንሽ እስከ ተመቸ ድረስ አገልግሎት እየተጣለ ሲመች ምናገለግለው የግረ መንገድ ስራ ሆኖ ክፍተት ያያየን ስለሆነ እናዝናለን
እናንተን ግን እግዚአብሔር አምላክ ረድቷችሁ ለዚህ ትውልድ ምልክትም ምሳሌም እስከመጨረሻው አደራችሁን ጠብቃችሁ ቆማችሁ እንድትገኙ ስለረዳችሁ እግዚአብሔር ስሙ የተባረከ ይሁን እንኳን ደስ አላችሁ እጅግ በጣም ደስ ብሎናል ስሙ ይባረክ ምሳሌዎቻችን ስለሆናችሁ አደራ ጠባቂ እንዴት ተጠብቆ መሸጋገር እንዳለበት እያሳያችሁ ስላለ ምስክር ሆናችሁ ስላለ የእግዚአብሔር ስም ይባረክ አሁንም ደግሞ እንዲሁ ይጨርስላችሁ ምልክት በመሆን ለእግዚአብሔር ክብር በመሆን ዘመናችሁ እንዲጨርስ ጌታን እናምናለን የታመነ አምላክ ስለሆነ ስሙ ይባረክ የቢኳየር አክብሮቱን ፍቅሩን ለመግለጽ ትንሽ ሳይዟ ትንሽ ነጭቺ ግን ውስጧ ያለው ትልቅ መልእክት ነው ይሄ መልእክት ከጀመራችሁበት ዘመን ጀምሮ በብዙ ማዕበል በብዙ ውጣውረድ ውስጥ እኛ በስደት ነው ያው ሲነገር እንደነበረው እንደዚህ መድረክ አይተን አይደለም እንደዚህ ባንድ ቆሞልን አይደለም የህዝብ ለልታም ሰምተን አይደለም እግዚአብሔር ግን በመድረ በዳው ዘመን እንድንቆም አደረገ የእግዚአብሔር ስም ይባረክ ለኛ የእግዚአብሔር ህዝብ ስናገለግል አገልግሎታችንን ተቀብሎ እልል ሲል ለኛ ብርቃችን ነው ምክንያቱም በብዙ መሰደብ በብዙ መረገም በብዙ ስደት ከቤት እስከ መንግስት ድረስ እስከ ሞት አዋጅ የሚታወጅብን ሰዎች ነበር እንኳን አገልግሎታችን ተሰምቶ ልል ሊባልልን እንኳን ቦታ ልናገኝ እግዚአብሔር እርግማናችንን ቀይሮልን ነው ስሙ ይባረክ ይሄንን በማስመልከት እንኳን ጌታ ለዚህ ቀን አበቃችሁ ብለን ሮክ ፎቶ ነው ፎቶና ጥቅስ ነው አለታችሁን እንድታስተውሱ እንድታከብሩት ጌታ ስላደረሳችሁ ልናመሰግን እቺ ፎቶና እናበረክታለን ያበሪ ባርክሽ እኔ ያለው አሁን ደስ ይጥሩ የመግለጽ ትሎታም እንዳለ እግዚአብሔር ይባርክልን ያክብርልን ቢኳየር ለሁሉ አክብሮታችንን ምስጋናችንን አቅርብልን ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ እጥፍ ድርብ አርጎ ደግሞ ጌታ ይካሳችሁ ይባርካችሁ እግዚአብሔር የተመሰገነ ይሁን ፓስተር ደናነ ይሄኛው ፓስተር ታሪኩን ነው ሪኮግናይዝ ያረኩ ነው አንዳንዱ አልፎ አልፎ ሁለት ዳንኤሎች ደና ናችሁ ማረጋችሁ እንደተጠበቀ ሆነ ወንድም ያሬድ ያንተ እንትን አስቸግርም ያንተ ነው ማረግ አስቸግርም በጣም በጣም ቀላል ነው ምክንያቱም ወንጌላዊ ሲባል ብዙ አያከራክርም እግዚአብሔር ይመስገን ጋሽ በቄ እዛ ዳር ላይ አለ ወንድም ጌዲዮን እዚህ አለ ጌታ ይባርካችሁ እንዲሁ አልፎ አልፎ መኖራችሁን እንዳየን እንዲሁ እንዲሰማችሁ ነው ጌታ ይባርካችሁ ወንድም ደሳለኝ ጠዋት ከነቤተሰቡ አሁን አለ ጠዋትም ነበረ አስተናጋጆች እንዴት እንለያቸው የጋበዛችኋቸውን ሰዎች አሉ አይ ጸጉራቸውን በማየት ትለዩዋላችሁ ያብዛኛው ሰው ጸጉር እንደኔ መልካ ብጅቷል ገብስማ አንዳንዱ ነጣ ብሏል እንግዲህ ሌላው ደግሞ የተቀቡ አገልጋዮች የሚባል ቋንቋ እሺ ወንድማችን ተክሉ ከበደን የሚያቅ ስንት ነው? አዎ ጌታ ይባርክ ወንድማችን ተክሉ ከበደ በመሐከላችን ያለ አይመስለኝም አለ? አዎ ግን እንዲሁ ፍቅራች በጤንነት ምክንያት የመጣ አይመስለኝም ድሮ ግን የሚለው ነገር ነበረ በጨዋታ እሱ በጨዋታ አድርጎ የሚያስተምር ወንድም ነው እና
እንደምታውቁት እሱ ከሙሉ ወንጌል ወደ መሰረተ ክርስቶስ ገብቶ ነበር በአገልግሎት እስካሁንም እዛ ነው ያለውና የትዬ መሰረትና የማማ ሙሉ ልጆች ይያለ ይቀልድ ነበር ስለዚህ የትዬ መሰረት ልጆች ወደዚህ ወደ መድረክ እንዲመጡ ጋብዛ ነው ወደዚህ አሁን በጋራ እንዘምራለን ከዛ በኋላ እነሱ መሄድ ካለባቸውም ሊሄዱ ይችላሉ ነው ወደዚህ ሙዚቀኞች የጠፋችሁ ሙዚቀኞች መዝሙሮች ልንዘምር ነው የምታቋቸው መዝሙሮች ናቸው ትከተላላችሁ እና ባገኛችሁበት ቦታ አስገባችሁ መሃል መሃል አዎ የዚህን ምስጢር ገነነታችን ነው ምስጢር ማይገባሱ ያለ ያለን ያለ ነው በአንድ መንፈስ ቅዱስ ነው የምንሄደው አንድ ቤት ነው ዛሬ ነው በአንድነት እግዚአብሔርን እናመሰግናለን እግዚአብሔር እኔ የነሱ አካል እነሱ ደግሞ በመካከላችን እግዚአብሔር ልዩ ልዩ አገልግሎት ሊሰጠን ይችላል ግን ተገልጋዩ አንጌታ መልእክታችን አንተ ስለዚህ የመቆማችን ምስጢር ምንድነው በአንድነት ተጠምደናል በአንድነት እንሰራለን እግዚአብሔር ማለት በአንድነት እናወራለን እሱን ለማመስገን ነው እዚህ ቆምነውና ሁላችሁ መታወቁት መዝሙር እግዚአብሔርን ያመሰግን መስሎኝ በጣም ደስ
መዘምራንን እንኳን ደስ አላችሁ የምንወዳችሁ ወንድሞቻችንና እህቶቻችን የታችሁ ተካፋይ ስለሆነን እግዚአብሔር ይባርክ ጌታ ይባርካችሁ እግዚአብሔር ይባርካችሁ ቅድም እዛ ላይ በምሳ ሰዓት መጥተው ስጦታቸውን አበርክተዋል ስጦታም ይዘውልን ነው መጡት ምንም ሳይናገሩ ሰርፕራይዝ ነው ያደረጉት ማለት አስደነቁ ጌታ ይባርካችሁ ክብሩና ክብሩ ተቀመጡ አሁን እንግዲህ ወደ ቦታችሁ ሂዱ ለማለት በጣም ያስቸግራል እንትን ደስ አይልም አንድ የመጨረሻ መዝሙር ስለምናቀርብ ሂዱና እስቲ ሁኔታውን አይተን ደግሞ ቅርብ ነው ፓስተር ደሴና ለፓስተር ላኮ መልእክት ማንንም ንገራቸው አላለኝም የራሴ ነው ለ60ኛው አመት እንድንገናኝ እንፈልጋለን ስልሰኛውን አመት ለማክበር በኢትዮጵያ ወንጌል አማኞች ስራ አመራር ቦርድ ውሳኔ ተላልፏል ስለዚህ ሁላችሁም የመከውጭ የመጣችሁ እንግዶች በሙሉ ለ60ኛው አመት ዳግማችሁ እንድትመጡ በጌታ ፍቅር እንጋብዛችኋለን። አሁን እንግዲህ ማቀናጀት ስለሚያስፈልገን ነው ያው ቀኑን ተመካከሩና ንገሩን። እኛ ያው ዝግጅቱን እንቀጥላለን ማለት ነው። እንደሱ ካላላ ካለ መቻቻችሁልን እኛ በየሁለት አመቱ መጥተን እናስተግራችሁ ጌታ ይባርካችሁ። እቺን መልእክት ለማስተላለፍ ብዬ ነው ያው ኮሚቴ ሲቀጣኝ እቀጣለሁ ለምን ተናገርክ ብሎ ማለት ግን ፕሬዝዳንቱ ስለደገፉኝ ማንንም ሊቀጣኝ አይችልም አሁን መዝሙርና አቀርባለሁ ተነስ